ጤና ይስጥልኝ በዛሬው ቀን ደግሞ የምናየው ስለ ሬጂስተር ነው። ሬጂስተር እንግዲህ ለማስረዳት ሞክራለሁ በዚህ ዊንዶውስ ሲስተም ውስጥ ምን ፋንክሽን እንዳለው። ሬጂስተር ማለት ዳታቤዝ የያዘ የጠቅላላ የኮምፒውተሮችን ኮምፖኔንቶች የያዙትን በሙሉ ስለነሱ ስለ እንትን ኢንስቶል ሊሆኑትን ፕሮግራሞችን ጠቅላላ ያ ዳታቤዛቸውን ሬጂስተር አድርጎ የሚያስቀምጥበትና እና የዩዘርስ ዳታቤዛቸውን ጠቅላላ ሪዘርቨር ይዞ የሚቀመጥበትና ኦፕሬሽን ሲስተሙ እነሱ ይሄንን ያያየ ያንን ነገሮች ፋንክሽን የሚያደርግበት ቦታ ነው ያለው። በኦፕሬሽን ሲስተም ውስጥ አንዱ ፓርቱ ያዘ ነው ፋይል ውስጥ ያለ ማለት ነው። እና ምልክቱ እንግዲህ እንደምታዩት ብዙ ጊዜ ሬጂስተር የዚህ አይነት ምልክት ነው ያለው የዚህ አይነት ማለት ነው። እና እነኚህ ነገሮች ኮምፕሌክሱን በሙሉ ሬጂስተር ሆኖ የሚቀመጡበትና እነዚህን ፋንክሽኖችን የሚሰራ ፓርት ነው ይሄ። እንግዲህ እንዲካልን ወደ እንግዲህ ባለፉት የኦፕሬሽን ሲስተሞች እንደ ዊንዶውስ 95 98 እና ኤክስፒ የሬጂስተር ፕሮብሌም ምን አይነት እንደነበረ ቀደም ሲል ይሄን የተጠቀመበት የነበረው ያሰኛል። ዊንዶውስ 7 ከመጣ በኋላ ጥሩ የሆነ እንዴት ያንን ሬጂስተር እንዴት አድርጎ ሬጉሌት እንደሚደረግ እንዴት አድርጎ እንደሚሰራበትና ኦፕሬሽን ሲስተሙም በጣም ቀለል ያለበት ነው እና ብዙ ነገሮችን አስተካክሏል ሬጂስተር መኖሩ። እንግዲህ እንደዚህ ካልን ሬጂስተር ምንድነው ዊንዶውስ ገና ኢንስቶል ሲደረግ እዛ ያለው ሬጂስተር ብዙ ነገሮች ዳታዎች ንጹህ ነው የሚሆነው። ግን ዊንዶውስ ብዙ ጊዜ ከሰራና እንደገና ኢንስቶል ካላደረጋችሁት ትንሽ እዛ ውስጥ የሚጠራቀሙ ብዙ ነገሮች አሉ። አላስፈላጊ የሆኑ ነገሮችን እዚህ ሬጂስተር ውስጥ እነሱን ማጽዳት ያስፈልጋል። እሱንም እናጸዳበት አንዱ በነፃ የሆነው ፕሮግራም CCleaner የሚባለው ነው። CCleaner ነፃ የሆነ ፕሮግራም ነው። እሱን በኢንተርኔት በማግኘት ኢንስቶል አድርጋችሁት በሱ ማጽዳት እንዴት እንደሚጸዳ እናያለን። እንግዲህ ይሄን ፕሮግራም ኢንስቶል ለማድረግ ከባድ አይደለም። ቀደም ባሉት ኬት እንጀምር የሚል ፕሮግራማችን የቪዲዮ ፕሮግራም ነበረን በዚህ ሲስተም ውስጥ እና እዛ እንዴት ኬት እንደምናገኝ ተነጋግረናል። እና ይሄንን ኢንስቶል በማድረግ በሱ ሬጂስተርን እናጸዳለን። እሱም ያው እንደምታዩት ይሄንን ነው የሚመስለው በዚህ ስታርት በሚያደርግበት ጊዜ እና እዛ አሁን ምንድነው የምናደርገው እዚህ ጋር ሬጂስተር አለ። ሬጂስተር ካደረግነው በኋላ እዚህ ጋር ሬጂስተር ክሊነር የሚል አለ። እዚህ ጋር ሁሉ ነገሮች ዊንዶውስ አውቶማቲካሊ እነኚህን ነገሮች መርጦልናል። እነዚህ ነገሮች የሬጂስተር ውስጥ ያሉ እነሱ ሬጂስተር ሊያዩ የሚችል የሲስተም ውስጥ ያሉ ናቸው። ይሄንን ለማድረግ ምንድነው የምናደርገው ስካን ፎር ኢሹስ ነው የሚለው እሱ አሁን እንደምታዩት የነዚህን ስካን አድርጓል። እንደምታዩት እዚህ ጋር ሚሲንግ ሼድ ሌል የሚላለ እነዚህ ነገሮች ራሱ አውቶማቲካሊ ፊክስ ለማድረግ አውጥቷቸዋል። በዊንዶውስ በሚሰራበት ጊዜ የተለያዩ ነገሮች ፕሮብሌም ሊያጋጥሙ ይችላሉ። በዛን ጊዜ እሱ የነዛን ነገሮች ሚስ የሆኑትን ነገሮች ያስተካከለ በተበላሽበት ቦታ ላይ እንደገና ያዘጋጀ ግን ያ የሚያዘጋጃቸው ፋይሎች ሁሉ ጊዜ ስቶር ይሆናሉ ማለት ይከማቻሉ።
እነዛ ነገሮች ያው ማፅዳት ነው እና የነሱ ጽዳት ሲስተም ዊንዶውስ ውስጥ ምንም ሳይድ ኢፌክት ሊያመጣ የሚችል አይደለም እና በተለይ ይሄ CCleaner የተሰራ ፕሮግራም የተሰራው በዚህ ምክንያት ነው። ከዛ በኋላ ፊክስድ ሴሌክሽን ኢሹስ ነው የሚለው ኦኬ እንለዋለን። do you want to back change to the register yes እንለዋለን። አሁን ሴቭ የት እንደምናደርግ ይጠይቀናል። አሁን ያው እሱ የመረጠበት ቦታ ላይ እዚህ ዶክመንት ውስጥ ላይብራሪ ዶክመንት ውስጥ ሴቭ አድርገዋለሁ። ከዛ ፊክስ ኦል ሴሌክሽን ነው ወይስ ፊክስ ኢሹስ እያንዳንዱን እናርገው ወይስ ሁሉንም ፊክስ እናደርገው? ኦኬ ብሎ እንለዋለን። አሁን በዚያ ምክንያት ፊክስ አድርጎናል። የሆነ አፕሊኬሽን ለምሳሌ ራን ማድረግ ካልቻለ ዊንዶውስ ወይም ደግሞ የሆነ ችግር ካለበት ቀደም ፊክስ ያደረግንበት ቦታ ላይ ማይ ዶክመንትስ ገብተን ይሄንን ፕሮግራም ራሱን ሬጂስተር ሴቭ ያደረገውን ቀደም ሲል እዚህ ያገኛቸውን ነገር ባዶ የሆኑትን ነገሮች ፊክስ ስላደረገልን ከዚሁ ራን ማድረግ ካልቻለ ይሄን ከዚሁ እናስነሳዋለን። do you want to allow the following programs to change this computer ይላል። yes እንለዋለን። yes ኦኬ እሱ አሁን የነበረውን ፕሮግራም ችግር ካለበት እንደገና እነዚህ ነገሮች ሚስ ያደርጋቸውን ነገሮች ከዚሁ ፈልጎ አውቶማቲካሊ ያገኛል። እንግዲህ የዚህ የሬጂስተር ክሊን ማድረግ ይሄን ይመስላል። እንግዲህ የዚህ የሬጂስተር ማጽዳት ይሄን ይመስላል እና የዚህን የኮምፒውተሩን ፍጥነትም ጥሩ እንዲሰራም የሚያደርግ አንደኛው የፕሮብሌሙ ይሄ የሬጂስተር ሚስ የሆኑ ነገሮችን መጠራቀም ነው። ስለዚህ ለፍጥነቱም የፕሮዳክሽኑ የሲስተሙ ቶሎ እንዲሰራ የሚያደርግ ያደርጋል። ይሄን ጊዜ በተወሰነ ጊዜ ያህል ካጸዳችሁት ማለት ነው እና ይሄንን ተጠቀሙበት ሪኮመንድ አደርጋለሁ። እስከሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ ደህና ሁኑ።